እንደምናችሁ ውድ የዚህ ቻናል ተከታታዮች ባላችሁበት ሰላምና ጤና እየተመኘሁኝ የእናንተው ሮዲ ነኝ ከኢትዮሶፍት። ዛሬ እንዴት የእንጨት ፈልጦ ውጤት በፎቶሾፕ በቀላሉ እንገነባለን የሚለውን የምናይ ይሆናል። አብራችሁን ቆዩ። በዚህ መልኩ የእንጨት ፈልጦ ውጤት በቀላሉ እንገነባለን። የፈለጋችሁትን ስታይል በፎቶሾፕ ማበጀት ከፈለጋችሁ በኮሜንት ጻፉልኝ፣ ሰርቼ ለማሳየት ፍቃደኛ ነኝ። እኔን በድጋፍ እየበረታታችሁ የምትገኙ ከልብ አመሰግናለሁ። በተረፈ ለቻናሌ አዲስ የሆናችሁት ሳብስክራይብ እና የደውል ምልክት በመጫን እንድትተባበሩልኝ እጠይቃለሁ። በሌላ ክፍለ ጊዜ እስከምንገናኝ ቻው።